ሰላም የቻናል ቤተሰቦች እንኳን በድጋሚ በሰላም ተገናኘን። ለዛሬ ያዘጋጀሁላችሁ የቺክን ሌግ ዊዝ ራይዝ ነው ወይም ደግሞ የዶሮ እግር በሩዝ ነው የምንሰራው። ትንሽም አትክልት እናደርግበታለን። ለቻናሌ አዲስ የሆናችሁ እንኳን በሰላም መጣችሁ እያልኩኝ ሰብስክራይብ እና ላይክ እንድታደርጉኝ እጠይቃለሁ። ቀጥታ ፕሮግራም እንተላለፋለን። አመሰግናለሁ። ተመልካቾች ተመልሰን ተገናኝተናል። እንግዲህ ቺክን ራይዙን ወይም ደግሞ የሩዝ በዶሮ ስጋውን የምንሰራው እንደምታዩት ነጭ ሽንኩርት በመክተፍ ነው የሚሆነው። ከዛ በኋላ የዶሮ ስጋችንን በዚህ መልኩ እናጥባለን። እኔ አቼቶና ሎሚን የተጠቀምኩት በደንብ አድርገን እናጥባለን። ከማጠባችን በፊት ግን አንድ 10 ደቂቃ ዘብዝፈን እናስቀምጠዋለን በሎሚውና በአቼቶ አድርገን። ከዛ በምታዩት መልኩ ቆንጆ አድርጌ አጥበዋለሁ። በመሃል ቡና እየጠጣሁ ነው የምሰራው። እንጠጣ ቡና በዚህ አጋጣሚ። ከዛ የታጠብነውን ቺክን በምታዩት መልኩ ቅመም እንጠቀማለን። ትንሽዬ ግማሽ ማንኪያ በርበሬ፣ እንደምታዩት የጋርሊክ ፓውደር እና የኦኒየን ፓውደር ወይም ሽንኩርት የተፈጨ ዱቄትና የቀይ ሽንኩርት የተፈጨ ዱቄት የተጠቀምኩት። ትንሽ እርድም ጨምሬያለሁ ከላይ እንደምታዩት። ትንሽ ጨው አድርጌያለሁ። ከዛ በኋላ ብላክ ፔፐር ነው ያደረኩት። ብላክ ፔፐሩን እንደዚህ ካደረኩኝ በኋላ የሚቀጥለው የማደርገው ኦሊቭ ኦይል ነው ያደረኩት። አሁን በምታዩት መልኩ 4 ማንኪያ የሚሆን ወይ 5 ማንኪያ እናደርጋለን ላዩ ላይ። ከዛ እነዚህ የምታዩቸውን ቅመሞች ከዘይቱ ጋር አንድ ላይ በእጃችን እንደዚህ እናዋህደዋለን። እጃችንን ያው በደንብ ታጥበን ነው ይሄንን የምናደርገው። እንደምታዩት በደንብ ንጹህ ነው ቺክኑ፣ በደንብ ነው የታጠበው። ይሄንን እንደዚህ በደንብ ከለወስነው በኋላ በፕላስቲክ ከድነን 20 ደቂቃ እናስቀምጠዋለን። ከዛ መጥበሻችንን በምታዩት መልኩ እናግላለን። ዘይት እናደርግና መጥበሻው ላይ መጥበስ እንጀምራለን። እንደምታዩት መጥበሻው በደንብ ነው የጋለው። የዶሮ ስጋውን በምታዩት መልኩ እንደዚህ እየደረደርን እንዲጠበስ እናደርገዋለን ማለት ነው። እንደምታዩት አደራደሩን አንዱን በላይ አንዱን በታች እያረኩኝ ነው ስጋውን እንዲጠብስ በደንብ የማደርገው። ይህንን በዚህ መልኩ እንዲካረግነው በኋላ 3-4 ደቂቃ እየጠበቅን እንገለብጠዋለን እንዳያርብን። ሁሉንም እንዲያረግን እየገለበጥን እስኪበስል እንጠብቀዋለን ማለት ነው። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ ሰብስክራይብ፣ ላይክ እና ሼር እንድታደርጉኝ እጠይቃለሁ። ለቤተሰቦቼ ደግሞ አብራችሁ ስለቆያችሁኝና ስለምታበረታቱኝ ከልብ አመሰግናለሁ። እንደምታዩት እየበሰለ ነው። ቀስ እያለን እያየን እናወጣቸዋለን። ቺክን ሌጉን ወይም የዶሮ እግሩን እንደምታዩት በደንብ ተጠብሷል። ይህንን እያንዳንዱን በሳህን አድርገን እናወጣውና ይሄ የምታዩት አንጠርገውም። በዚሁ ላይ ነጭ ሽንኩርት ነው የምናደርገው። ቀደም የከተፍነው የዶሮ ስጋውን ቴስት ይዞ እንዲቀር በዚሁ ላይ ነው የምንቀጥለው። አሁን ያደረኩት ነጭ ሽንኩርት ነው። ከዛ ትንሽዬ ዘይት አድርጌያለሁ። ይህንን በደንብ አድርገን ይሄ ጋለው መጥበሻ ስለሆነ ሽንኩርቱ ቶሎ ለመጠበስ ጊዜ አይፈልግም። ይህን እንደዚህ ካጋልንና ከጠበስነው በኋላ ነጭ ሽንኩርታችንን የምናደርገው ምንድነው ቀይ ሽንኩርት እንጨምራለን። ቀይ ሽንኩርት በምታዩት መልኩ ግማሽ ቀይ ሽንኩርት የተጠቀምኩት፣ እሱን በደንብ አድርገን እናዋህደዋለን። ቀደም እንዳልኳችሁ የዶሮ የተጠበሰውን ዶሮ ስጋ ከስር ስላለ ቀይ ሽንኩርትና ነጭ ሽንኩርት እሱን ከለር ይዞ ወደ መጥቆር ነው የሚሄደውና ሽታው ቆንጆ ነው የሚሆነው። አሁን ራይዛችንን በደንብ ያጠብነውን ራይዝ በውሃ ጥበነው ደረቅ ራይዝ ነው እዚሁ ላይ እናደርግና እንጠብሰዋለን መጥበሻው ላይ።
እያየን እያገላበጥን ከጠበስነው በኋላ አንድ 4-5 ደቂቃ ከዛ በኋላ አሁን የማደርገው ከሙን ፓውደር ነው። ከዛ ትንሽ እርድ ተጠቅሜያለሁ እንደምታዩት ሩብ ማንኪያ የሚሆን እርድ። ይሄ ጋርሊክ ፓውደር ነው አሁን የተጠቀምኩት። እሱን አረግና በደንብ አዋህጄ አሁንም መልሼ ጠብሰዋለሁ ማለት ነው። እንዳልኳችሁ መጥበሻው የጋለ ስለሆነ ባለው እሳት ነው የምንቀጥለው። ይሄ ምንድነው የሚያደርገው? ቅድም የጠበስነውን የዶሮ ስጋ በደንብ አድርጎ ሩዙ ላይ እንዲመጣ ነው የሚያደርገው ፍሌቨሩ። እንዳልኳችሁ ከ1-5 ደቂቃ በኋላ በደንብ ከጠበስን በኋላ ውሃ እናደርጋለን። ውሃ ካረግን በኋላ የምንፈልገውን ወይም ደግሞ ለሩዛችን በቂ ይሆናል ብለን የምናስበውን ውሃ ነው የምናደርገው። ይህን ካዋሃድን በኋላ በምታዩት መልኩ የዶሮ ስጋውን የተጠበሰውን እንከታለን ማለት ነው። ያዘጋጀውን የዶሮ ስጋ በምታዩት መልኩ እንደረድርና ውሃው በደንብ መሙላት አለበት። ዊችዝ መሙላት አለበት ስላችሁ ዶሮ ስጋ በደንብ እስኪገባ ድረስ ማለት ነው። ይህንን እንዲህ ካዘጋጀው በኋላ ያዘጋጀሁትን አትክልት ከታትፌ እዚህ ላይ ጨምራለሁ። እንደምታዩት የጨመርኩት ብሮኮሊ ነው። የተወሰነ ካሮትም ስላይስ አድርጌ ከትፌ አድርጌ ያለው። ከዛ በፎይል እንጠቀልለውና እንደዚህ ኦቨን ውስጥ እንከተዋለን ማለት ነው። ኦቨን ውስጥ ከተን ወደ 15 ደቂቃ እናቆየዋለን በ350 ዲግሪ ሴንቲግሬድ። ከ15 ደቂቃ በኋላ ሲወጣ ልክ በምታዩት መልኩ እንደዚህ በስሎ ነው የሚወጣው። ሽታው በጣም ደስ ይላል። እንደምታዩት ራይዙም በደንብ በስሏል። ቺክኑም በጣም በጥሩ ሁኔታ ነው የበሰለው። ይህንን እንግዲህ እንደዚህ ካዘጋጀን በኋላ ወደ ሳህን እናወጣለን ማለት ነው። ለቻናሌ አዲስ የሆናችሁ ሰብስክራይብ አድርጉ፣ ላይክ እና ኮሜንት ተውልኝ። እንደምታዩት በሳህን ላይ አውጥቼዋለሁ። ብሮኮሊው በደንብ በስሏል። ቺክኑም እንደዛው ቆንጆ ሆኖ የበሰለው። ራይዙም እንዳልኳችሁ የቺክኑን ፍሌቨር ይዞ ነው የሚወጣውና ከለሩ በሚታዩት መልኩ ነው። በሳይድ የተቀቀለ ድንችን ያደረኩት። ይህንን ሰርታችሁ ከወዳጅ ዘመዶቻችሁ ጋር ከቤተሰቦቻችሁ ጋር ኢንጆይ እንድታደርጉት ጋብዛችኋለሁ። አሁን እንቀምሰዋለን። እንደምታዩት ድንቹ ካሮቱን በደንብ ነው የበሰለው። ስጋውን በደንብ በስሏል። ቆንጆ ነው የበሰለው። ሰርታችሁ ኢንጆይ እንድታደርጉት ጋብዣችኋለሁ። በተመሳሳይ ቪዲዮ እስከምንገናኝ ለዛሬ በዚህ ሰነበታችኋለሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ